ሰላም ፋሚሊ እንዴት ናችሁ? ዛሬም እንግዲህ የሳምንቱን ትሬድ አሰሳ እናደርጋለን ማለት ነው። ሰኞና ጁማ ትሬድ የለንም፣ ምክንያቱም ያው ማርኬቱ ይህን ያክል እንቅስቃሴ ስለሌለው ሰኞና ጁማ ትሬድ ማድረግ ትተናል። በዚህ መሰረት እንግዲህ የመጀመሪያውን ትሬድ ስንመለከት ሰኞ ቀን የወሰድነው ትሬድ ነው። እንግዲህ እዚህ ጋር እንደምታዩት ሰኞ ቀን ትሬድ እንደምታዩት እዚህ ጋር ነበረ ልንገባ የነበረው። ማርኬት ፖዚሽን አስቀምጠን ነበረ። ስትራክቸር ሽፍ ከሰራ በኋላ እዚህ ጋር ይመጣል ብለን እየጠበቅን አጋጣሚ የስሪ ሚኒት ፌር ቫሊው ጋፕ ዊዝ ማርኬት ስትራክቸር ሽፍት ከሰራ በኋላ እንደምታዩት እዚህ ድረስ ሊወርድ ይችላል፣ እኛን ሳያስገባ ማለት ነው። ከዛ በኋላ ያው እዚህ ጋር ተጨማሪ ኦርደር አስቀምጠን ነበር። እሱን ማርኬቱ ሲመለስ እየተመለሰ ያለበት ግን በጣም ጠንካራ ካንድሎች ስለነበሩ እዚህ ጋር ገብተን ነበረ። ነገር ግን ማርኬቱ ስቶፕ ሎስ አስወጥቶናል ማለት ነው። ስለዚህ የሰኞን ትሬድ በሎስ ነበር የዘጋ ነው ማለት ነው። የመጀመሪያው ትሬድ እዚህ ጋር እንግዲህ እንዳያችሁት አምልጦናል። ከዛ ቀጣዩ ቀን እንግዲህ ያው ማክሰኞ ቀን የወሰድነው ትሬድ ነው። ማክሰኞ ቀን ደግሞ እንደምታዩት የመጀመሪያውን ትሬድ እዚህ ጋር ነበረ እየገባ ነው። ከዚህ እስከ ቲፒ ቱ ድረስ ሂት ካደረገ በኋላ ቴክ ፕሮፊቱን ወስደን የተወሰኑ ኦርደሮችን ደግሞ ብሬክ ኢቭን ላይ አድርገን ትተናቸው ነበረ። ለምን እነዚህ በሙሉ ያው ሂት ይደረጋሉ ብለን ጠብቀን ነበር። ነገር ግን ማርኬቱ አጋጣሚ ያው ሰዓቱም እየደረሰ ስለነበረ እዚህ ጋር ብሬክ ኢቭን አድርገን የተወሰኑ እንትኖችን እዚህ ጋር በተወሰኑ ፕሮፊቶች ዘግተናቸዋል ማለት ነው። ከዛ በኋላ ግን ማርኬቱ ተመልሶ እንደምታዩት ፉል ቲፒ ሂት አድርጎ የዴይሊ ኦርደር ብሎ ከነካ በኋላ ተመልሶ ሊወርድ ችሏል ማለት ነው። ሌላው ደግሞ ሐሙስ ዕለት የወሰድነው ትሬድ ነው። ሐሙስ ዕለት የወሰድነውን ትሬድ ደግሞ ስንመለከት ያው ምንም እንኳን የሰራነው አናሊሲስ ትክክል ቢሆንም ማርኬቱ ግን እኛን ሳያስገባን እንደምታዩት ፉል ቲፒ ሂት ሊያደርግ ችሏል ማለት ነው። እዚህም ጋር ያው እኛ መግባት አልቻልንም፣ ምክንያቱም ማርኬቱ እንገባበታለን ብለን ያስቀመጥነው ኦርደር እዚህ ጋር ነበረ፣ እዚህ ብሬከር ብሎክ አካባቢ። እንደዚሁም ደግሞ ማርኬት ስትራክቸር ሽፍት ከሰራ በኋላ እንደምታዩት እዚህ ጋር የፈጠረው ትልቅ ፌር ቫልዩ ጋፕ ነበረ፣ እሱን ይሞላል ብለን እየጠበቅን ነበር። ነገር ግን ማርኬቱ በዛው እስከ ቲፒ 4 ድረስ ሂት ሊያደርግ ቻለ ማለት ነው። ይህንን ትሬድ አልወሰድነውም። በዚህ ሳምንት ትሬዳችንን ስንመለከት አንድ ሎስ ነበረብን፣ አንድ ቴክ ፕሮፊት፣ አንዱን ደግሞ ያው በማርኬቱ ምክንያት ያው ሳንገባው ፉል ቲፒ ሂት ሊያደርግ ቻለ ማለት ነው። እንደምታዩት አናሊሲሳችን ግን ያው አሪፍ ነበረ። ያው ዞሮ ዞሮ ትልቁ ውጤት ያው አናሊሲሳችን ትክክለኛ ከሆነ ነገ ከነገ በኋላ ያው የምንወስዳቸው ትሬዶች ሪስካችንን መሰረት ባደረገ መልኩ ስለሆነ ዋን ቱ ስሪ ሪስክ ቱ ሪዋርድ ሬሾ እንዲሁም ከዛ በላይ ፕሮፊት መስራት የምንችልባቸው አናሊሲሶች ስለሆኑ ነገ ከነገ በኋላ እንመልሰዋለን። የሳምንቱ ትሬዳችን ይህንን ይመስል ነበር። ያው ዛሬ ሰኞ ነው። ሰኞ ምንጊዜም ትሬድ አናደርግም። ስለዚህ ነገ በተለመደው ሰዓት ላይቭ ላይ ማለት ነው በቴሌግራም እንገናኛለን። ከዴይሊ ጀምረን አናሊሲሳችንን ሰርተን የሳምንቱን ትሬድ ነገ የምንጀምር ይሆናል። ዛሬ ምንም አይነት ትሬድ አይኖረንም። ያው ማርኬቱም እንደምታዩት ያን ያህል ነው እንቅስቃሴው። ይህንን ይመስላል። ነገ እንገናኛለን። ቴሌግራም አሪፍ ፎሬክስ ብላችሁ ሰርች ብታደርጉ በቀላሉ ታገኙኛላችሁ። ዩቲዩብም አሪፍ ሚዲያ ላይ እነዚህን አናሊሲሶች እና የምወስዳቸውን ትሬዶች በሙሉ እዛ ጋር ማግኘት ትችላላችሁ። ባይ